ስላንቺ ሰው ቢነግረኝም ልለይሽ ፍጹም አልቻልኩም። እንዳልቆርጠ ቃተኝ እንዳልቆርጠ ከሰው አላየሁሽ እንዳልቆርጥ እንደሞ ደሞ ይታየኛል ውበትሽ ሳስብ ልለየሽ ደሞ ደሞ ይመጣናል ያን ፈገግታሽ ድቅን ይላል ሳቅሽ ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላይ ሰምቼ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ። ጆይ እንዴት ነው? አሪፍ ነው። አንድ ድገም ተብሏል። አንድ ድገም። እሺ ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ የበኩር ፍቅር ዓለሜ የልጅነት ህልሜ የአንቺ አይነት ሴት ነበር ምጠብቀው ኖሬ በጸባይም በውበት ነገርሽ ታድሏል ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው ሚጎለይ ብዙ ነው ስፈልግ ነበረ ልቤን የሚሞላው በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይ ለያየን ከቶ ነፋስ መግቢያ የሚለው አንዳች ቦታ ልቤ ሕይወትን አላውቃት ያላንቺ አስቤ ልብሽ ገዝቶኛል ፍቅርሽ የማያሉ እወድሻለሁኝ ዘመኔን በሙሉ ዛሬም ነገም እወድሻለሁ ያንቺው ነኝ ዛሬም ነገም እወድሻለሁ ያንቺው ነኝ ዛሬም ነገም እወድሻለሁ ያንቺው ነኝ ፍቅርሽ ነው ለመኖር ብርታቴ የሆነኝ ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ ብልሃታለሁ ሐሳብሽ ሁሉንም ይችላል እንዲህ ልብ ማግኘት እንደምን ይቻላል ምንም ክፉ ቢገጥመው ሕይወት ባይሰላለት ይጽናናል ልብ አይንሽን ያየለት ቀን የሰበረኝ ለታ አደረግሽኝ ቀና አይረሴ ጊዜን አብረሽኝ ሆንሽና ላልተውሽ ለደቂቃ ጎደለብኝ ብዬ እምርልሻለው ምስክር ነው ቃሌ
ተናግሮ ማይቋጨው አቅም ደርሶ ያጣ እምባ ነው የሚቀድመው ስለ አንቺ ሲያወጋ በልቤ ከተማ የኔ ባልኩት ሀገር ነክሰሻል በመውደድ ከብረሻል በፍቅር ዛሬም ነገም ወደሻለው ያንቺው ነኝ ዛሬም ነገም ወደሻለው ያንቺው ነኝ ዛሬም ነገም ወደሻለው ያንቺው ነኝ ፍቅርሽ ነው ለመኖር ብርታቴ የሆነኝ ቅዱስ ኢን ዘ ቢልዲንግ ቅዱስ ኢን ዘ ሃውስ ቅዱስ ቅዱስ። አረ ግን ጋይስ ኮመንተሮቼ ግን እኔ ግን በቃ እየተመታ የተመታ ሰው ነው እዚህ ቤት ያለው። ሲግማ አስወጣ ይ የዘፈን ሲግማ አስወጣው። አረ ተው ተው፣ ሳሚ አማን ሳሚ ተው። ቅዱስ አንደኛ ብዙ ሰዎች ስሜታዊ እያረክ ነው እና እንዴት ነው አሁን በድምፅህና በዘፈን ሰዎችን ስሜታዊ እያረክ ያለው እንዴት ነው? በቃ ያው በተፈጥሮ ነው። እኔ በስራ ሆነ ያመጣሁት ነገር አታስበው ነው ነገር የሚፈጠረው። አስቢው፣ እሱማ አስቢው ነው እንጂ እንዴት ሳላስበውማ እንዴት ይሆናል? ሳላስበውማ እንዴት ይሆናል? አስቢው ምናምን ነው። ብዙ ሰው አሁን ኮመንት ላይ ምናምን አለቀሰ። እሺ እና ይብቃው ቅዱስ፣ አንድ ድገም ጋይስ። አንድ የማንን አሁን? በብዙ ሰው ምርጫ፣ በብዙ ሰው ምርጫ ላስት ነው፣ ግን የመጨረሻ ነው። ላስት ነው። አንድ ድገም። እሺ እኮ የማንን? ማዲንጎ ታምራት፣ ማዲንጎና ታምራት እየተባለ ነው። ማዲንጎና ታምራት እየተባለ ነው። ማዲንጎ ታምራትና ሀጫሉ እየተባለ ነው። ማዲንጎ ታምራት እና ሀጫሉ የማን እንችላለን? አንተ ከሶስቱ ማዲንጎ፣ ታምራት፣ ሀጫሉ። የማዲንጎ ማዲንጎ ኤልሲ የማዲንጎን የማዲንጎን ነው የምችው? የምን የሚለውን? የማዲንጎን ከአምራው ካልተማርኩኝ የሚለውን። ከማን ተማርኩኝ? ከአምናው ካልተማርኩኝ የሚለውን ማለት ነው። ወይስ ይኸው እዚህ ጋር ፖል ሰቅለዋል። ኦ ታፕታፕ የሚለውን አይ ሞዴሬተርስ። እሺ ችግር የለም። ከአምናው ካልተማርኩኝ ዝፈኝ። ከአምናው ካልተማርኩኝ ተመልሼ እኔም ዛሬም ከደገመኝ እርምን አላውቅ ብዬ እንደገና አሄ ሰው ማመን ካመመኝ ሞኙ ልቤ ያልታደለ ምን ሊፈይድ ተታለለ የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈበኝ ማገገሚን እንጃ ምን ተሻለኝ እንደማንገናኝ ውስጤ እያወቀው አፍቅሮ መለየት መንፈሴን ጨነቀው ሞኞ ልቤ ያልታደለ ምን ሊፈይድ ተታለለ ሞኞ ልቤ ያልታደለ ምን ሊፈይድ ተታለለ።
በኢየሱስ ክርስቶስ ስም በጣም ለማመሰግነው የምወዳቸውን ዘፈኖች ስለዘፈንክልኝ። ቴንክ ዩ። ምንም ችግር የለውም። አሪፍ ያው ቅዱሴ፣ አንድ ደግሞ አሁን ደግሞ እስካሁን በእነሱ ምርጫ ዘፍናል። አንድ ደግሞ አሁን በእኔ ምርጫ የቴዲዮ የቴዲዮን አንድ እንቅስቃሴዎች ሁሉ ዳንስ ናቸው የሚለው ያው ለድምፅ የሚሆነኝ ዘፈን ነው ሊማጥ ነው። እንደሱ አይነት ዘፈኖች ብዙ ምንትን አይደለም። ኦኬ እሺ። ስቲፍም ጆሲም ስላሉ እዚህ ጋር ወይ የስቲፍን ሁሌ መችም ወይ የጆሲን አባብዬን ዝፈኛ አንዱ መርጠ ዝፈኝ። የስቲፍ ምን ነበር ያልከኝ? የሆነ ያልከኝ ዘፈን የስቲፍ ሁሌ መችም የጆሲ አትጥፊ ሁላይ መችም ነው ያልከኛ የስቲፍን አባብዬም አለ አባብዬ ወይ ሁሌ መችን ወይ ደግሞ ምንድነው ምትልኝ? ኮመንት ላይ አረ ተውኝ ጋይስ ተውኝ። እንዴ ደስ ያለን ግፈ አትጥ የሚለውን አረ ወይኔ ጉዴ ፈላ። አይ የቅድሙን ዘፈኑ አልቆርጥም አልቆርጥም የሚለውን እኔ ልውጣሽ እጆ እዚ ቀርቢ ቻው ቴንኪዩ አመሰግናለሁ። ቻውሽ በል ቅዱሴ፣ ምረጥና ከሁለቱ አንዱ አትጥፊ ውዴ ለአንዴ አትጥፊ የሚለው ወይ ደግሞ የአንተን የመጀመሪያውን ዘፈን አስታውሰኝ ስለረሱን ነው እሱ ልበል። አይ እሱ እንኳን አሁን ያው የማዲንጎን ዘፈንክ ማለት እሱን ዘፈንክ ማለት ነው። ያው አሁን ደግሞ ከስኪ ከነዚህ ደግሞ አንድ ደግሞ እኛ የእኛን ትውልድ ጨረስ። ከአሁን ደግሞ ከካሁን ከአዳዲሶቹ ትውልዶች ደግሞ ደግሞ አንድ ደግሞ መርጠኝ ዝፈኝ። ደግሞ ሁላይ መችሽ ማሬ፣ ሁላይ መችሽ ፍቅሬ፣ ናፍቆቱ በረታብኝ ዴል ሁለ ብቻዬ፣ ሁላይ መችሽም ሳጣሽ ከይኔ፣ ምነው ፍቅሬ ይከፋኛል አወይ ጉዴ፣ ካየውሽ ቦታ ቁጭ ብሎ ሲንከራተትልሽ አይኔ፣ ንት እንዲብትይና ምናልብድን ከበሽታዬ፣ ተረጋጋ ተረጋጋ ይሉኛል ባንቺ መረጋጋት ጠፍቶኛል፣ ያላንቺ ያላንቺ እላለው ምክንያት ከአንቺ ጠብቃለው። በቃ አይበቃ ደባለ እኮ ዘፈኑን አልቻለም። ጎኔ ነዋን የዘፈንኮ በሁሌ መችም ጀመረች ባልቻለም ጎኔ ጨረሽ። የኔ ዘፈን የኔ ዘፈን አይችልም እና አንቺን ካለ መርጠ ዘፈን አይችልም አይችልም አንቺን ካለ የሚለውን መርጠ ዘፈን አይችልም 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 አንቺን አቶ መኖር አይችልም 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 አንቺን አቶ መኖር አይችልም። አልበላ እንዴ ልበል ንግስቴ አንዴ፣ አልበላ እንዴ ልበል ንግስቴ አንዴ። የህዝቡ እንዳለ ስሜታ የሆነው እኔም አሁን ልቤን አሁን ድምፅህም ተሰማኝ ገባ ጉሮሮ ጋር አወጣጥና ወራዱ ቆንጆ ነው በጣም በጣም። በዛ ላይ በቃ ውስጥ ያለን ፊሊንግ ይቀሰቅሳል። አሁን ያው አልቻለም እንዳለ ሰው ህዝቡ እያለቀሰ ነው በደስታ። በቃ አታልቅሱ ጋይስ፣ በቃ በቃ እረፍ በና አትስፈን ያልኩ መጀመሪያ ለዚህ ነበረ አትስፈን ያልኩ እንዳለ ለቅሶ በለቅሶ አድርጎ ቤቴን በቃ ይኸው አሁን ትውስጥ አቀሰቀሰ ከድምፁ ጋር ይደገፈ። ጋይስ ፕሊስ አታልቅሱ፣ በቃ ፕሊስ ፕሊስ በቃ ፕሊስ ፕሊዝ ጋይስ፣ 3000 ፎሎወር ነው እዚህ ጋር ለት ሲዋደ 5000 አስገቡት። ሁላችሁ ፎሎ አድርጉት። ዘፈን ቅዱሴ እሺ
አንቺ ቆንጆ አንቺ አይናማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አለም ጠማ ነይ እንከርታታዬ ስልሺ ነይ የኔ ስደተኛ ነይ እንደምዘሽልስ ማና ነይ አረፌ ልተኛ ነይ የሰው አገርማ ነይ አይበጅሽም ላንጂ ነይ ያልፍልኛል ብለሺ ነይ አትንከራተጂ መቼ ትመጫለሽ አየዬ ማለት አይታክተኝ ፍቅረሽ ካንቺ ልራዬ አያስመክተኝ በአይኔ በር በሩን አየዬ ደጁን ሰማተረ መቼ ትመጫለሽ አየዬ ቀናት ስቆጥር መቼ ትመጫለሽ አየዬ ማለት አይታክተኝ ፍቅረሽ ካንቺ ሌላዬን አያስመለክተኝ በአይኔ በር በሩን አየዬ ደጁን ሰማተረ መቼ ትመጫለሽ አየዬ ቀናት ስቆጥር ይመች ቅዱሴ፣ ቢግ ላቭን ቢግ ሪስፔክት። እናመሰግናለን ሀቢቢ። የእኔ ቤት ደግሞ አይቆርጥም። 16,000 ምንም አልተቆረጠብሽም፣ ሙሉ ነው የደረሰሽ። ቴንኪው ቴንኪው፣ በጣም አመሰግናለሁ። ቢግ ላቭን ቢግ ሪስፔክት። ደህና ደርልኝ የኔ አባት። ሰላም ደርልኝ። ሁላችንም ወዳችኋለሁ፣ ስለ አበረታታችሁኝ አመሰግናለሁ በጣም።